ሁሉም የኢትዮጵያ ህዝብ ዛሬ እንደሰማው የ ታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኛው በቀለ በዛሬ ሁለት በአዲስ አበባ ከተማ መስቀል አደባባይ ተብሎ በሚጠራው ስፍራ ላይ ነው ህይወታቸው አልፎ መኪና ውስጥ የተገኙት እሳቸው የተገኙበት መኪና ኮድ ሶስት የሆነ ኤ ሁለት የሆነ አዲስ አበባ የሆነ መኪና ውስጥ ነው ህይወታቸው አልፎ የተገኘው በስፍራውም መረጃ እንደተሰማዛው አካባቢ ተገኝች የነበር በአካባቢው ያለውን ሁኔታ ለመታዘብ ሞክር ነበር ስራው የፌደራል ፖሊስ ኮሚሽን እንዲሁም ደግሞ የአዲስ አበባ ከተማ ፖሊስ ኮሚሽን ከዛ ባለፈ የፎረንሲ ምርመራ አባላት ባላት በቦታው ተገኝተው አማማታቸው ለማጣራት የሚደረገው ምርመራ እዛው በቦታ ላይ ተገኝተው ምርመራው ተጀምሯል አሁን በምስሉ ላይ እንደምትመለከተውም በርካታ ባለሙያዎች ናቸው በአካባቢው ተገኝተው የህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኛው በቀለ የአማማታቸው ሁኔታ ለማጣራት ምርመራ የተጀመረው በስፍራው በተገኘንበት ወቅት በመኪና ውስጥ ነው አስክሬኑ ነበረው አስክሬኑ አልወጣም ነበር እዛው ባለበት ነው ምርመራ የተጀመረው በአካባቢው ላይ በርካታ ሰዎች ናቸው ያሉት እንዴት በርካታ ሰዎችም የነበረውን መረጃ የተለያዩ አይነት መረጃዎች ናቸው እየወጡ ያሉት ነገር ግን ፖሊስ የፌደራል ፖሊስም የአዲስ አበባ ከተማ ፖሊስም ምርመራውን አጣርቶ የአማማታቸው ምን ምክንያት እንደሆነ እንዴት ሊሞቱ እንደቻሉ ይፋ እንደሚያደርግ ነው የገለጸው ነገር ግን እኔ በቦታው ተገኝች እንደተመለከትኩት መኪናው በመስኮቱ ተሰብሮ ነው መኪናው የተከፈተው ይህንንም ከፌደራል ከፖሊስ ኮሚሽን ለማረጋገጥ ያለው እየሰጡኝ መረጃ ነው መኪናው ዝግ ነበር መጀመሪያ መኪናው ቆሞ የተገኘ ቦታ ደግሞ በመስቀል አደባባይ ከዋናው መንገድ ገባ ብሎ ነው የተገኘውና ስለዚህ መኪናው እየሄደ ከነበረበት ቦታ መንገዱን ለቆ ወደ መኪና ማቆም ወደሚቻልበት ቦታ የእግረኛ መንገድ ተሻግሮ መኪና ማቆም ወደሚቻልበት ወደ ተረጋጋ ቦታ ቁሞ ነበር የአካባቢ ከዚህ ቀደም የትራንስፖርት መኪና የሚሰጥበት ቦታ ነበር ሀገር አቋራጭ መኪናዎች በተለይም ይሄ በተለየ ታሪፍ ጭነው በሁለተኛ ደረጃ በአንደኛ ደረጃ ጭነው የሚሄዱ መኪናዎች ቆሞ የሚያሳፍሩበት ፊት ለፊት ላይ ነው የሞቶ የተገኙትና አሟሟታቸው የተለየ ነገር ነበር እንደሚታወቀው ህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረበት ጊዜ ጀምሮ ከ2004 መጋቢት ጀምሮ ነበር እሳቸው የፕሮጀክቱን በዋና ስራ አስኪያጅነት የነበሩት ከዛ ባለፈም ከዛ አስቀድመው የህዳሴ ግድብን መምራት ከመጀመራቸው በፊትም የግልገል ግቤ 3 የኃይል ማመንጫ ፕሮጀክት ስራ አስኪያጅ ሆነው ሰርተዋል ህይወታቸው እስካለፈበት ቀን ድረስ ነበር የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ሆነው ከመላው ኢትዮጵያውያን ከኢትዮጵያ መንግስት ጋር በጋራ በመሆን በተለይም ደግሞ እውቀታቸውን አስተባብረው በጎባበረ ቦታ ላይ የተገነባ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብን በመገንባት ላይ የነበሩት ሁላችንም እንደምናውቃቸው ኢንጂነር ስመኛው በቀለ በጣም አሁን በምስሉ እንደተመለከት ነው መስኮቱ ከዛ ጋር ነው የተሰብሮ የነበረው በዛ በረሃ ላይ 24 ሰዓት እየተሰራ የታላቁ የኢትዮጵያ ህዳሴ ግድብ አሁን ለደረሰበት ደረጃ ትልቅ አስተዋጽኦ ያደረጉ ሰው ናቸው የሳቸው መሞትንም በርካታ የተገኙ በርካታ ሰዎች ነበሩ ከዛ ባለፈ ከፍተኛ የመንግስት ባለስልጣናትም በተለይም ደግሞ ከዚህ ከመንግስት ባለስልጣናትን በተለይም ደግሞ ተመሳሳይ ካላቸው ከኢትዮጵያ ኤሌክትሪክ አገልግሎት እና ከሌሎች ከመንግስት ድርጅቶች ከፍተኛ የመንግስት ባለስልጣናት ተገኝተው ነበር በዛው በምርመራ ቦታ በርካታ ሰዎችም እዛው ተገኝተው ሀዘናቸውን ሲገልጹ ነው የነበረውት ጥሩ ባልደረባችን አላዛር ታደለ በመስቀል አደባባይ አካባቢ ተገኝተ